ሰላም ጤና ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ ተመሰገነ ይሁን። ዛሬ እንግዲህ ከሰሞኑ በማህበራዊ ሚዲያ መነጋገር የነበሩ ጉዳዮችን ይዤላችሁ መጥቻለሁ። እንደሚመቻችሁ አልጠራጠርም። ለቻናል አዲስ የሆናችሁ ካላችሁ ቻናሌን ሰብስክራይብ እንድታደርጉ በአክብሮት ጋብዛለሁ። እንግዲህ ከሰሞኑ በማህበራዊ ሚዲያ የተለያዩ ጉዳዮች ተናፍሰዋል፣ መነጋገሪያም ሆኗል። ከነዚህ ውስጥ እንግዲህ ለእናንተ ይመጥናሉ ይመቻችኋል ብዬ አሰብኳቸውን ቪዲዮዎች መረጥ መረጥ አድርጌ ይዤላችሁ መጥቻለሁ። እስከ ፕሮግራሙ መጨረሻ አብራችሁን ቆዩ። ይመቻል። እሺ፣ እንግዲህ ከሰሞኑ መነጋገሪያ ከነበሩት ጉዳዮች ውስጥ እንግዲህ አንዱ የተማሪ ኤፍሬም ጉዳይ ነው። ተማሪ ኤፍሬም እንግዲህ ሰሞኑን በአዲስ አበባ ዩኒቨርሲቲ ግራጁዌት ካደረጉት ተማሪዎች ውስጥ አንዱ ሲሆን እናቱ እንዴት አድርጋ እንዳስተማረችው በአደባባይ የገለጠበት መንገድ የብዙዎች ልብ የነካና የብዙዎችን አድናቆት ያገኘበት መንገድ ነው። እስኪ አብረን እንከታተለው። አስተማረች፣ ኢትዮጵያ ኖራት አላስተማረችም፣ ሀገራችን ኖራት አላስተማረችም። እየተሸከሙ ያስተማሩ እናቶች ናቸው አሉ፣ እየታገሉ ያስተማሩ እናቶች ናቸው አሉ። ዛሬ አምሮብን፣ ዛሬ አጊጠን፣ ዛሬ ለብሰን ስንታይ ብርቱዎች ሆነን ሳንሆን ብርቱ የሆኑ እናቶች ስላሉ እውነት ነው። እንግዲህ ከሁሉም ቤተሰብ ጀርባ እንግዲህ የእናቶች ተግባር የታወቀ ነው። እንግዲህ ለሁሉም ነገር መሰረት ናቸው ብዬ አስባለሁኝ። እንግዲህ ልክ ነው። እንግዲህ የሁሉም ተማሪ አምሮበት እንደዚህ ሲማር ሲመረቅ የእሱም ማማር የእሱም ማድመቅ ሳይሆን ያለበት ከዛ ጀርባ ምን አለ የሚለውንም መመልከት አለብን ማለት ነው። ከዚህ ጋር በተያያዘ እንግዲህ ታዋቂው ሰለሞን ወይም ደግሞ ቲክቶኩ ሰለሞን በመባል የሚታወቀው ልጅ ማለት ነው አንድ ነገር ፌስቡክ ገጹ ላይ አጋርቶ ነበረ። እሱም እንግዲህ የቻለውን ያክል እሱን ለመርዳት እንደሚጥር እና እንግዲህ በቶሎ ስራ ምናምን እንደሚያስጀምረው ቃል ገብቶለታል። እንግዲህ ሰሌ ጥሩ ነገር ነው ያደረግከው፣ ያሰብከው እንዳደረግከው ነው የሚቆጠር ብዬ አስባለሁኝ። እንደምታደርገውም አልጠራጠርም። መልካም እድል እንግዲህ ለኤፍሬም። በቀጣይ እንግዲህ እስኪ ዘና የሚያደርገን ፕራንክ ቪዲዮ አብረን እንመለከታለን። ይመቻችሁ። እንግዲህ ተመልካቾች አስገራሚ ፕራንክ ፓርቲቱ ተደግሟል። እንግዲህ ተመልከቷቸው እነዚህ ግፈኞች ልጆች ምን ሊያደርጓቸው እንደሆነ ተመልከቱ። አገር ሰላም ብሎ አባቴ ከትምህርት ወጥቶ አይ ደስ ይላል፣ ደስ ይላል። እንደዚህ አይነት አዝናኝ ፕራንኮች ደስ ይላሉ። ከዚህ ጋር በተያያዘ እንግዲህ ከሰሞኑ ደግሞ አነጋገሩ የነበረው ፕራንክ እንግዲህ ፕራንክ አደርጋለሁ ብሎ በሽጉጥ ቀምሶ ነበር አንዱ ማለት ነው። እስኪ የሰራው ፕራንክ እኔን አላስደሰተኝም፣ አላዝናናኝም። እስኪ አብረን እንመልከተው። ለማንኛውም ብር ወስዶብኝ ነው ማርያም፣ መድኃኒት ግዛ ተብዬ እናቴ አልጋኝ ወስዶብኝ ነው። እሺ እንግዲህ መድኃኒት ግዛ ምናምን ተብዬ ነው ብሩ ወስዶኝ ነው ምናምን ብሎ ነው እንግዲህ ልጁ በጣም የተመቸ ልጁ ያደረገ ነው። ራሳችን አለን ጀለስ እንግዲህ ጓደኞቿን ሰብስባቸዋለ ቦድ ጃሩ ምናምን ጊዜ ምንድነው ራሳቸውን ፕራንክ ያደረጋቸዋል። አይ የምራውን እዚህ ፕራንክ ላይ ልጁ ተናደደና ሽጉጥ መጥቶ ተኮሶ እንበል፣ ማነው ተጠያቂ የሚሆነው? ፕራንክ አድራጊዎች ናቸው? ልጁ ነው? ማነው ተጠያቂው? እና
አንዳንድ ፕራንክ እናደርግባቸውን ጉዳዮች እንወቅ እስኪ የምር በጣም እኔ አላስደሰተኝም ግን ልጁ ተመችቶኛል የምር በጣም የተመቸኝ ልጁ እዚህ ከሰሞኑን እንግዲህ ሮፍናን ቀውጥ ያለ በመወጥቶልናል እንግዲህ ከሱ ጋር በተያያዘ የተለያዩ ነገሮች ብሏል እስኪ ሚኮማይክ የተናገረው ነገርም ተመችቶኛል እስኪ እንየው ቤተሰቦች አንድ ቆይ ግራ ያጋባኝ ነገር ስላለ ነው አንድ ወዳጃችንን አልበም እየሰማው ነበር እና ዩቲዩብ ቻናሉ ላይ አንድ የጫነውን ቪዲዮ አየሁት ከአልበሙ ጎን ለጎን እስሙ እስኪ ስድስት ስምሽ ማነው አሚራ ስንት ዓመትሽ ስድስት ስምሽ ማነው ሂክራ እና መንስ ስድስት የተጫነው ይሄ ብቻ ነው እና ያልገባኝን ነገር መጠየቅ ጥፋት ነው ብዬ አላስብም እስኪ እናንተ ደግሞ የሚሰማችሁን ሀሳብ ኮሜንት ላይ ጻፉልኝ ምን ይመስላችሁ ልክ ነኝ ኮዬ ያላወቅነውን ነገር መጠየቅ ልክ ነገር ነው እውነት ለመናገር ግን ያ ኤቭሪቲንግ ሁላችንም ደግሞ እያንዳንዱን ትንሽ ወጣ ያለ ነገር ካየ 666 ምን ላት ነገር ደግሞ አለች እሷ ነገር እየተደጋገመች እየመጣች ነው ለማንኛውም እስኪ ሮፍናንዬ እጣ ነው የሚገርማል በሚወጣና እስከዚህ ጋር የተያያዘች አጭር መልስ ብትሰጠን ደስ ይለናል እስኪ እንቀጥላለን በቀጣይ የምናገኘው እንግዲህ ሞቲቬሽናል ስፒከሮች በሀገራችን ላይ እጅግ በጣም እየተበራከቱ ነው በጣም እየበዙ ነው ማለት ነው ከዛ ጋር የተያያዘ እስኪ አንድ ቪዲዮ ልጋብዛችሁ ሰላም እንዴት ናችሁ እንግዲህ ዛሬ የመጣሁት ሞቲቬሽናል ስፒከሮችን ለማመስገን ነው እንግዲህ 10 ሚሊዮን ብር አለኝ ብዬ አሁን ላይ 10 ሚሊዮን ብር አለኝና ደስ ብሎኛል አግኝቻለሁ ይሄንንም ያገኘሁት በማመኔ ነው እንደውም ዛሬ አንድ ቦታ ሄድኩኝና አንድ ህንጻ አየሁኝ ከዛ ህንጻውን ለመግዛት ባለቤቱን አገኘሁት ትንሽ ባለቤቱ ተቆጣ ምንድነው አየሁትና ይሄን ህንጻ ልገዛው ነው አልኩት እሺ 10 ሚሊዮን ብር ነው አለኝ እሺ አልኩና ለዚህ ብዬ ሰጥቻለሁ አልኩት ስለው ምናምን ብሎ አየኝ ከዛ የታል ታዲያ አለኝ እመን 10 ሚሊዮን ብር ሰጥቻለሁ አልኩት ስለው በጣም ደስ ያለኝ ምርት እሱ ደግሞ ምን አለኝ እመን ካርታ ዞሮላል የሚገርም አይ ደስ ይላል እኮ ሞቲቬት የምታረጉት ነገር ነው ደስ ይላል የምር የብዙዎችን ላይፍ ምናምን ይቀይራሉ ይያምናለሁ ግን እቺ ነገር ለኔም አሪፍ ጥያቄ ናት ናትሻ ይመች ደስ ይላል ቆይ መንግስት ማለት ምን ማለት አንተ እንጃ ነው ቦርጫም ሰው ይመስል ወይ እናንተ ትራፊክ እና መንግስት እንኳን አትለኝ ትራፊክ ራስ ምንድን ከላይነት ከስርነት ማን መንገድ ላይ ቆሞ ገዘብ ምን እኔ ያንም ድርሻ እየበላ ነው እንደዚህ በቦርጭ ታጀው ሊሉ ለራስ ምን ይያዩ ነው የሚገርም ገለታ ትራፊኩ ቅቅል ይበላል ህዝቤ ሙዚ ይበላል ምንም ልታረጉ አትችልም እስኪ ከሰሞኑ ደግሞ እንዴት ነው ብርዱ ምናምን ክረምቱ የዘንድሮ ክረምት ትንሽ ከበድ ያለ ነው ከዚህ ጋር ብትያዝ እስኪ ይችን ሙዚቃ ፈታ በሉባት አይደስም ሙዚቃ ናት ኦልዲሶች የምትወዱ እንግዲህ በረደኝ በረደኝ ብላችሁ ሰርች አድርጉት እሺ ሌላው ከሰሞኑ አነጋጋሪ የነበረው ጉዳይ ደግሞ የአርቲስት መቅደስ ደበሳይ ጉዳይ ነው እንግዲህ መቅደስ ወደ ኢቢኤስ ወደ ስራዋ ተመልሳለች ማለት ነው ትላንትና እንግዲህ እሁድን በኢቢኤስ የተባለ ፕሮግራም ላይ ራሳቸው ከሚያዘጋጁት ፕሮግራም የተቀረበ እንግዲህ ስለደረሰባት ነገር ምናምን ስለተሰማት ነገር ገለጽ አድርጋ ነበረ ማለት ነው ያው እንግዲህ ስለሆነ ሁሉ ነገር በህግ ስለተያዘ ብዙ ማብራሪያ ነገር አልገልጽም ብላለች ግን ብቻ እንግዲህ የምር አዝና ነበረ በሆነው ነገር ማለት ነው እንግዲህ ከጎኗ ለነበሩት ሰዎችም እንግዲህ ምስጋናዋን አቀርባለች መግሪ እንግዲህ እንኳን ወደ ስራሽ ተመለስሽ እንግዲህ ጠንከረሽ ደግሞ የተሻሉ ስራዎችን በመስራት ህዝቡን እንደምትከሹ ተስፋ እናደርጋለን ማለት ነው ወደ መጨረሻው ደምና የቪዲዮ ስንሄድ እንግዲህ ሁሌም እንግዲህ በቪዲዮአችን መጨረሻ ላይ የምናደርገው እንዴት ነው ጥሩ ነገር ሰምተን መልካም ነገር አድምጠን ነው የምንለያየው ማለት ነው እስኪ አንድ አሌክስ አበሻዊን ቪዲዮ ልጋብዛችሁ ለህሊና ስትል ታመን እያወቅ ማንንም አትበድል ሁሌም ለሰዎች እውነት ተናገር ማመን አለማመናቸው አያስጨንቅህ ከአንተ እውነቱ ብቻ ይውጣ በባህሪው እውነት ተደብቆ አይቀርምና እውነትህ በራሱ ጊዜ ቀን ጠብቆ እስኪወጣ ታገስ እውነት ነው እንግዲህ አሌክስ ሁሌም በምትሰጣቸው ምክሮችና አሪፍ አሪፍ ቪዲዮዎች በምትሰራቸው ቪዲዮዎች ያለኝን አድናቆት መግለጽ ፈልጋለሁኝ ያው እንግዲህ ቤተሰቦች ለዛሬ ያስኩላችሁ ቪዲዮዎች ይህንን ይመስላሉ እንደወደዳችኋቸው እንደተመቻችሁ አልጠራጠርም እንግዲህ ሰብስክራይብ ሳታደርጉ እስካሁን ድረስ ተከታተሉኝ የነበራችሁ ካላችሁ ሰብስክራይብ ማድረጋችሁን አትርሱ ላለሁኝ አስተያየት ሀሳብ አስተያየት ካላችሁ እንግዲህ ኮሜንት ላይ አስቀምጡልኝ በቀጣይ እንግዲህ ምን ይጨመር ምን ይቀነስ የሚል ሀሳብ ካላችሁ ኮሜንት ላይ አስቀምጡልኝ ይላለሁኝ ባሪ ቪዲዮ እስከምንገናኝ ድረስ መልካም ጊዜ እንዲሆንላችሁ እመኛለሁ ፒስ ይመቻችሁ ባረ
በረደኝ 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 ቀዘቀዘኝ ሳ ፍቅሬን ረሳኋትም በዝች የተነሳ ፍቅሬን ረሳኋትም በዝች የተነሳ